ሰላም ሰላም ጤና ይስጥልን እንደምናላችሁ የተወደዳችሁ ያንዳፍታ ቤተሰቦች የራያ ግንባር ዋና አዛዥ ሌትናል ጀነራል ባጫ ደበሌ የተገደሉ የህዋት አመራሮችን አረጋግጠዋል ሌትናል ጀራል ባጫ ደበሌ ለኢትዮጵያ ሳተላይት ቴሌቪዥን ኢሳት እንደተናገሩት ከሆነ የሀገር መከላከያ ሰራዊት በተጠቀማቸው ስትራቴጂክ መሳሪያዎች የህዋት መሪዎችንም ሰለባ እንዳደረገ አረጋግጠዋል እንደ ጀኔራሉ ገለጻ ከሆነ እስካሁን ድረስ የተገደሉ ቁልፍ የህዋት አመራሮች እንዳሉ የተረጋገጠ ቢሆንም ለህዝብ ይፋ ለማድረግ ግን ያሉበትን ቦታ የተቀበሩበትን ስፍራ ማቅረቧና ሌሎችን ማስረጃዎች ማግኘትና ለህዝቡ አባሪ አድርገው ማቅረብ ግድላል ብለዋል የአሙኖ ግን እስካሁን ድረስ በተደረገው ማጣሪያ መሰረት በቴክኖሎጂ በኩል የህዋትን ጦር ሲያስተባብር የነበረው የአቶ ስባት ነጋ ልጅ ተከስተ ስባት ነጋ መሞቱን ወይንም ደግሞ መገደሉን አረጋግጠናል ብለዋል ዲጂታል ወያን የሚባለውን የህዋት የሳይበር ሰራዊት የፈጠረውንና እየመራ የነበረው የአቶ ስት ነጋ ልጅ ተከስተ ስባት ነጋ ከሀገር መከላከያ ስራዊት ጋር በነበረው ጦርነት እንደሞተና ተከስተን የቀበሮት ገበሬዎችም ሌሎችን ማስረጃዎች አያይዘው እንዳረጋገጡ ነው ሌተናል ጀነራል ባጫ ደበሌ ለኢሳት የተናገሩት ተከስተ ሲጠቀምባቸው የነበሩ ኮምፒውተሮች እና ሌሎች መሳሪያዎችንም የቀበሩት ገበሬዎች ከነ ስፍራው አሳይተውናል የሚለት ሌተናል ጀነራል ባጫ ደበሌ ሌሎችን የዋት አመራሮችን ግን የተገደሉበትን ቦታ የተቀበሩበትንም ስፍራ በይፋ እስክናረጋግጥ ድረስ ህዝቡ በትግስት እንዲጠብቀን ሲሉም አሳስበዋል መቀሌ የሚገኘው የኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ ወታደራዊ መኮንኖች ስብስብ ከዚህ በኋላ የሚቀራቸው ስራ ተፈላጊዎችን የዋት አመራሮች አድነው ከያሉበት መያዝና ለፍርድ ማቅረብ መሆኑን እየጠቆሙ ሲሆን በህዝቡ መካከል የተሰራጨ የሚገኘው የተገደሉ የዋት አመራሮች አሉ የሚለው መረጃ እኛም እናውቃለን የተገደሉ የዋት አመራሮች አሉ ነገር ግን ለህዝቡ ይፋ ለማድረግ ከዚህ የተሻለ መረጃዎች ወይንም ማስረጃዎችን ማግኘት አለብን ብለዋል የህወሀት አመራሮች ከዚህ ቀደም ለአመታት የትግራይን ህዝብም ሆነ የኢትዮጵያን ህዝብ በፕሮፓጋንዳ ሲመርዙት እንደቆዩ የሚናገሩ ነገሮች ጀነራሉ በተለይም የትግራይ ህዝብ መከላከያ ሰራዊት እነሱንም ሊገላቸው እንደሚችል በሰራባቸው ፕሮፓጋንዳ መሰረት እስካሁን ድረስ ምንም እንኳን ተባባሪ ቢሆኑ የህዋት አመራሮች የተደበቁበትን ስፍራ በግልጽ ለመናገር አልተቻለም ብለዋል በዚህ መሰረት እስካሁን ድረስ ከሚፈለጉትና ከ100 በላይ የሚበልጡትን የዋት ፖለቲካዊ አመራሮች እንደዚሁ ወደ 90 አራት አካባቢ የሚጠጉትን ከዳተኛ የጦር መኮንኖች አድነው ለማግኘት የህዝቡ ትብብር ግድ ይላል ብለዋል ዛሬ ማለዳ የሀገር መከላከያ ስራዊት የህዋት አመራሮችን ፈልጎ ላገኘ ወይንም ደግሞ ለመከላከያ

ሽልማት የሰጠዋል ሲል ይፋ አድርጎ ነበር ሌተናል ጀነራል ባጫ ደበለም የሚናገሩትም ይህን ነው የትግራይ ህዝብ የህወት አመራሮች የተለበቁበትን ስፍራ በየቦታው ለሚገኘው የሀገር መከላከያ ሰራዊት መጠቆምና ማጋለጥ አለባቸው ሲሉ ጥሪ አቅርበዋል ተባራሪ መረጃዎች እንደሚጠቁሙት ከሆነ የህወት አመራሮች ቀን ቀን ጫካ ውስጥ በመደበቅ እንደዚሁም በተከዘ በኩል ባሉ የማሽላ ማሳዎች ውስጥም እንደዚሁ መደበቂያ በማብጀት ለሪት ለት ደግሞ ወደ ሱዳንና ደቡብ ሱዳን ለማምለጥ የሚያስችል ስልት ሳይነድፉ እንዳልቀሩ እየተነገረ ይገኛል በተለይም የመጨረሻ ምሽጋቸው ከነበረው ተንቤ ሰሜን ሀገረ ሰላም አካባቢ ከተሽከርካሪ ወርደው በእግራቸው መደበቂያ ስፍራን ካመቻቸው በኋላ በመከላከያ ስራዊቱ ራዳር ውስጥ አሁንም ድረስ አለመግባታቸው ምናልባትም ተባራሪ መረጃዎቹ እንደሚለውት ቀን ቀን ማሽላ ውስጥ ለሊት ሌት ደግሞ ሽሽት ውስጥ ሳይሆኑ እንደማይቀር እየተነገረ ይገኛል የሀገር መከላከያ ስራዊት የራያ ግንባር ዋና አዛዥ የሆኑት ሌተናል ጀኔራል ባጫ እንደተናገሩትም ከሆነ ከዚህ በኋላ የሚቀረው ስራ የህዋት አመራሮችን ፈልጎ ለህግ ማቅረብ የተገደሉትንም በማስረጃ አረጋግጦ ለህዝብ ይፋ ማድረግ ቀሪ የመከላከያ ስራዊቱ ስራ እንደሆነ ተናግረዋል ሌላ መረጃን ጭምርላችሁ አዲሱ የመቀለ ከተማ ጊዜ አስተዳደር ከንቲባ የሆኑት አቶ አታክልቲ ኃይለስላሴ በመቀለ ከተማ የመሰረተ አገልግሎት ስራ መጀመራቸውን ይፋ አድርገዋል መቀለ ከተማ አሁን ስላለችበትም ወቅታዊ ሁኔታ ተናግረዋል ግጭቱን ተከትለው ለሳምንታት ተቋርጦ የነበረው የውሃ ኤሌክትሪክ የጤናና የአየር ትራንስፖርት አገልግሎቶች ሙሉ በሙሉ መጀመራቸውን የገለጹት ከንቲባው የባንክ አገልግሎት ግን በሁለት ቀናት ውስጥ የሚያስፈልጋቸውን ዝግጅት አጠናቀው አገልግሎት መስጠት ይጀምራል ሲሉ ተናግረዋል ባንኮች ከዚህ ቀደም በወረቀት አገልግሎት የሰጡበት አሰራር ስለነበር እርሱን ወደ ሲስተም ውስጥ እስኪያስገቡ ድረስ አገልግሎት መስጫ ጊዜው መራዘሙንም አብራርተዋል በጥቅምት ወር መጨረሻ ላይ በትግራይ ክልል በተለይም በህዋ ታጣቂዎች ላይ የተወሰደው ወታደራዊ እርምጃ ለአርባ ቀናት ያክል መቀጠሉን ተከትሎ በክልሉ ያሉ የኤሌክትሪክ የስልክና የኢንተርኔት አገልግሎቶች ተቋርጠ ቆይተዋል በእነዚህ ጊዜያት በትግራይ ክልል የተለያዩ አካባቢዎች የስልክ መብራት ኢንተርኔትና ባንክ የመሳሰሉት ለዕለት ተዕለት እንቅስቃሴ ወሳኝ የሆኑ ህዝባዊ አገልግሎቶች ከስራ ውጭ ሆነው ቆይተዋል የክልሉ ጊዜ አስተዳደር ከአንድ ወር በላይ ከስራ ገበታቸው ርቀው የነበሩ የመንግስት ሰራተኞች ከሰኞ ታሳ 5 2013 ዓም ጀምሮ በስራ ገበታቸው ላይ እንዲገኙ በአቀረበ ጥሪ መሰረት በርካታ ግለሰቦች ወደ ስራ ገበታቸው የተመለሱ ቢሆንም በየቢሮው በርካታ የወደሙ ነገሮች በመኖራቸው እነዚያ የማስተካከልና የመመዝገብ ስራ እየሰሩ ስለመሆናቸውም ከንቲባው ጭምሮ አስታውቋል ከመቀለ አዲስ አበባ በአውሮፕላን የሚደረግ ጉዞ በኢንተርኔት አማካኝነት ትኬት ለመቁረጥ አሁንም እንደማይቻል የጠየቁት ከንቲባው ከኢንተርኔት አገልግሎት መቋረጥ ጋር በተያያዘ ይህ መፈጠሩን ገልጸው ድርጅቱ የተለያዩ መፍትዎችን እያመቻቸ ነው ብለዋል ከአዲስ አበባ ትኬት በማስቆረጥ መገልገል እንደዚሁም ከእሁድ ጀምሮ በመቀለ በሚዘረጋ ሲስተም አገልግሎት ለመስጠት የተሰራ ስለመሆኑም ተናግረዋል አቶ አታክልቲ ከከተማ ነዋሪ ጋር በየደረጃው እየተዋዩ መሆኑን አመልክተው በየደረጃው የክፍለ ከተማና የቀበለ ምክር ቤቶችንም እያቋቋሙ መሆኑን ተናግረዋል በዋናኝነት የጸጥታው ተግባር እንዲጠበቅ የምንፈልገው በማህበረሰቡ ነው ያለሁት ከንቲባው ያስኪውን ድረስ ግን በፌዴራል ፖሊስና መከላከያ ኃይል ከሚመለከተው የመስተዳደር አካል ጋር በመቀናጀት ጸጥታውን በማስከበር ላይ ነው ብለዋል በመቀለ ከተማ አልፎ አልፎ ዘረፋ እንደሚስተዋል የተናገሩት ከንቲባው ተጨማሪ የጸጥታ ኃይል የሚመደብበትና ህዝብ ድጋፍ በሚፈልግበት ወቅት መረጃ የሚሰጥበትን መንገድ በማመቻቸት ላይ ስለመሆናቸውም ተናግረዋል በዋናነት ከጸጥታ ጋሩና በህብረተሰቡ መካከል እንደ ድልድየ ሆነው እያገለገሉ ከህብረተሰቡ ውስጥ በስለ ምግባራቸው የተመሰከርላቸውና ማህበረሰቡ እኛን ሊጠብቁንና ሊከላከሉ ይችላሉ ብለው ላመነባቸው ወጣቶች በገው ፈቃደኞች ምልመራ ተደርገው ገለጻ በመሰጠት ላይ መሆኑንም ተናግረዋል እስካሁን ድረስ በየዕለቱ መልካም የሚባለው ጥይታ የን የሚሉት ከንቲባው የንግድ ቤቶች የመንግስት አገልግሎት ተቋማት እንደዚሁም የሰዎች እንቅስቃሴ ወደ መደበኛ ሁኔታ እየተመለሰ መሆኑን አስረድተዋል በመቀለ ከተማ በሀገር መከላከያ ስራዊት በተወሰደ እርምጃ ንጽዋን ሰልባ ሆነዋል ተብሎ ስለተነገረው ጉዳይ የተጠየቁት የከተማዋ ከንቲባ አቶ አታክልቲ ሀላፊነቱን የተረከቡት በቅርብ መሆኑን ተናግረው ከተረከቡበት ቀን አንስቶም ከዝርፊያና አለመግባባት ጥቆማዎች ውጭ የሞት መረጃ እንዳልመጣላቸው ጠቅሰውም በተሻለ የክልሉን ጸጥታ የሚያስተባበሩ አካላት በጉዳይ ላይ ምላሽ መስጠት አለባቸው ብለዋል የከተማ ኗሪዎች ስልካችን ይጠለፋል የሚል ስጋት እንዳለባቸው በተመለከተ ተጠይቀውም በዚህ ጉዳይም መረጃ እንደሌላቸው ተናግረዋል ሌላ ጉዳይ እንጭምርላችው የህዋቱ ትራንስ ኢትዮጵያ ንብረት የሆኑ ለስራ ወደ ጅቡቲ የተጓዙ 179 የደረቅ ጭነት ማጓጓዣ ተሽከርካሪዎችን ለማስመለስ ውይይት ተካሂደዋል ከታገደው ድርጅቶች መካከል አንዱ የሆነው የትራንስ ኢትዮጵያ ንብረት የሆኑ ለስራ ወደ ጅቡቲ የተጓዙ ና ወደ ሀገር ቤት ሳይመለሱ የቀሩ 179 የድረቅ ጭነት ማጓጓዣ ተሽከርካሪዎችን ና አራት የፈሳሽ ጭነት ማጓጓዣ ወይም ቦቴ ከጅቡቲ ለመመለስ ውይይት ተካሂደዋል ጠቅላ ቢግ እነዚህ ተሽከርካሪዎችን ወደ ሀገር ቤት ለመመለስ የህዝብን ጥቅም ለማረጋገጥ በሚቻልበት ሁኔታ ጅቡቲ ከሚገኝ ኢትዮጵያ ኤምባሲ ጋር በመተባበር ከጅቡቲ መንግስት ጋር የሀገር ውስጥ ጉዳይ ሚኒስቴር ጋር በተለይም የውጭ ጉዳይ ሚኒስቴር አቃቢ ና የፖሊስ ተቋማት የበላይ አመራሮች ጋር የተሳካዩት ማድረጉን ይፋ ተሽከርካሪዎች በአጭር ጊዜ ውስጥ ወደ ሀገር ቤት እስኪመለሱ ድረስም የኢትዮጵያ መንግስት ከጅቡቲ መንግስት ጋር በመተባበር ጠንካራ ጥበቃ እያደርግላቸው መሆኑን በውይይት የተሳተፉት የጠቅላይ አቃቢ ህግ በወንጀል የተገኙ ሀብቶች ማስመለስ ዳይሬክተር ጀኔራል አቶ አለም አንታግደው ገልጸዋል እንደዚህም ወደ ሀገር ለመመለስ የተደረገው ጥረት ከህዝብ አገልጋይነት ስሜት በተቃረነ ሁኔታ የህዋት አባል ና የቀድሞ ታጋይ የነበሩት የተሽከርካሪዎች ሾፌሮች ተሽከርካሪዎችን ወደ ኢትዮጵያ ለመመለስ ፈቃደኛ ባለመሆን ተልከው እንዳይሳካ ጥረት ማድረጋቸው ተገልጿዋል ጥንቅራችን የሰማችትን ይመስላል ስላደመጣችሁን አመሰግንን ሰና ጊዜ ብያላችሁበት